بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. تدرسون أي تكبرات وتمل كاجتاتين أنه سامن تاوي هجرة بزنس مثلا راتين جمرال هجرة بزنس مثلا راتين هجرة بانك كمين بر تيفي غربة متبابر ودن أنت يمي أدرسو تكرتون ببزنس النا إيكونومي لا يادر رجع مثلا راتين نو قريبا يسامن تور دن أنت يمي أدرساتشون يتلا يوها سوتش نيزان مكرباتشن انكتل نال بتكتاتاي ببنك أسرارنا من الناس كود دايلاي ودن أنت ها سوتش نسنا درسنا برا بهجرة زجبا مثلا راتين دكمو بهجرة كفن ديهم بعلم كفن درزاي كرمنا تشون يتلا يوم الرجاتشن ودن أنت يادرسن جينيالن زاريم يتلا يوم مثلا راتين نيزان لا تشون كربا لن باننی نت دیجیتال بانکینگ لایت کردیم من آدرگی هنال به وان نام مثلا آدرسشن لای مالش نو به هیچ راز گواهشین درگمو به هاگر است نه با علما کفر رجای سموم رجایشین ورن نانتهایی من آدرسی هنال سکر پروگرام فزایم برایشون دست کویوگا بزارلو ملکام گزی یه هیچ راز گواهشین نسک ادمالن به ایتالیا یه واقع گشبتو هست متنت ابسوات به متوم درسونی ایتالیا بهرای بانک گل سوال بانکو لبزو عمتات جیگ فتاین کنونی ماکرو اقتصادی گذاشته اندو یه واقع گشبت مهمون ماست او کالی هن بتلایو آگاد آمیوش انگری تمر کاشش نانتم منیم من ناوکو گذاینو یه واقع گشبت بتلایو اگر لطوشن نامرتوش لای یه تمر کت نوی من گینو گذاینو یه هن بتمر کت هزگاد جمر رجاله سونارم تن مل سالن بایتوبیا یا گشفت هست من نت بسات به متو مدرسونی توبیا بهرای بانک کل سوال بانکو لب زامت هات گشفت این کانو یا ماکرو اقتصادی کدای چندو یا گشفت مهونم استاوکال بهرای بانک گنده پلیسیم به میملکت با آمیگل جالای و راند متو خیا میلیونی میت اگزیگو چه منورو پاتی توبیا یه جمره متاونی یا گشفت لامگرفت را توجیه تدرب اگنجالون بلال کنون بالا فتاسرت هات با آمکای یه ثلث دس به متو یا گشفت من مزگبوم به مگل آتاکاتوال بالا فتول تامتاتی تایو یا گشفت کام مکایومت امبلای مجمرونم مگلج آسنب بال که بهرای بانکی تگنیوم رجندمی املاکتا و ایتوبیا به تکتاتای ورات که ثلاثا به متوبتا چیهونه یا گشفت اسمزگبان لج به تحساز های حسوس تامتاوی یا گشفت به هدار کنه بربت های سمنت افسوس به متو و ده های سمنت افسوات به متوار گل یه مگب واغا که گماش بلای سیچ امر یفجو تواگا که های های هولت تمس هسایوکت گارتی نزازر به سلاسا نتب سدس بمتوار گوال. اندیهون به هدار های هسوس که تمزگبو سلاسا بمتو بمتانو کفیال اندهونم تنگروال. یه تمتاتن مگبت راتی بشتاننا یه مگبت اوز مدرارب هونی تاونا بابسو تال. با هگری توی تکستو درکم و دارات میلینی میتا گوزیگوچن لچگراغ گالتوال تبلوال. کوچی و ده هاگر است امیگاو مرتوچی واقع جمارینا یا است سلام مدافرس لواقع گشفتو تجماری مکنیاتوش مهناتون به رای بانک گلتوال که مجبت جماری لیلوچی کاوش با لفور کنه بربت های سدس بمتو به فرنجوچو های هاسوس به تحساسور و ده های سدس نتباند بمتواد گل لذیهم یه بر ریم اگزات هاگم مدداکم استواز وادر گل یهم هنوگن بهرای بانک واقع گشفتون اندروپیانو چاقود آت ارب با های حیرات سنیور لایک های به متوبه تاچن دیهم با های هم سنیور لایک هسر به متوبه تاچ لامادرگ ما قرون استاوکال یه ننم لمسفزم بدرن باق با و مکفل نه یه منگست و جوچ مک انس اندرگر تیزال اندروپیانو چاقود آت ارب تحساس های هسوس یه بر واقع با راس نتب سمن به متو یه مقدار کمی تراک مسیحون به تحساس های هولت کته مزگبو یه آن دلار هم سوس نتب سدس بر کمی منز ربت و ده هم سه دسنت و آن دبر و آن دلار مدرسون تقلص آل. چگونه لامگرف به منگست با کلیه تلاعیور متجاوچیه توسط ویکینگ علیت هوالسی هن که توسط وی ماشش شهر متجاوچ مکان کلم زیگوچ و ده هاگر است اوج ایمن زاری مکل علوی میاسک بوبتن هنیتا مام متجاوچتون تتقصال. بانکوش به سدستورات است که متوهرات بیلیم بربلای تکمیلش گنده مسافه سواد چون دژیو به سامن توی سمنو مرجعونال. ولی بانکوش به حالت جسوس سدست گمشی حساب میت که متوهرات نت حالت بیلیم بربلای عدیس تکمیلش گنده به مسافه سواد تکالیه تکمیلش گنده مت آن چون که حالت نت حالت زدن تریلیم بربلای مدرسه چو به زی سامن تزم تالیه نمیت ملکه تیز گاجو مرجعم تن نمیل سال.
ሁሉም ባንኮች በ2016 ግማሽ የሂሳብ አመት ከ124.2 ቢሊዮን ብር በላይ አዲስ ተቀማጭ ገንዘብ በማሰባሰብ አጠቃላይ የተቀማጭ ገንዘብ መጠናቸውን ከ2.29 ትሪሊዮን ብር በላይ መድረሳቸው ተገልጿል። የሀገሪቱ ባንኮች የ2016 ግማሽ አመት አፈጻጸማቸውን የሚያመለክቱ መረጃዎች እንደሚያሳዩት ባንኮች አሁንም ከሌላው የኢኮኖሚ ዘርፍ በተለየ እድገታቸው እየቀጠለ መሆኑም ተነግሯል። የባንኮች አጠቃላይ የተቀማጭ ገንዘብ በ2015 ግማሽ አመት ላይ 1.93 ትሪሊዮን ብር እንደነበር ይታወሳል። በ2015 መጨረሻ ላይም ተቀማጭ ገንዘባቸው 2.12 ትሪሊዮን ብር ነበር። ባንኮች በ2016 ግማሽ አመት ካሰቡበት አዲስ ተቀማጭ ገንዘብ ውስጥ 53.3 በመቶ የሚሆነውን የኢትዮጵያ ንግድ ባንክ ያሰባሰበ እንደሆነም ተነግሯል። በሂሳብ አመቱ ግማሽ አመት መጨረሻ ላይ አጠቃላይ የሀገሪቱ ባንኮች የብድር ክምችት ለመጀመሪያ ጊዜ ከ2 ትሪሊዮን ብር በመሻገር 2.08 ትሪሊዮን ብር መድረስ መቻሉንም ሪፖርተር በመረጃው አመላክቷል። ከዚህ በተጨማሪም ከወለድ ነጻ የባንክ አገልግሎት የሚሰጡ ባንኮች በሂሳብ አመቱ አጋማሽ ላይ አጠቃላይ ያሰባሰቡት ተቀማጭ ገንዘብ 208.3 ቢሊዮን ብር እንደደረሰም ለማወቅ ተችሏል። ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት የሚሰጡ ባንኮችና አገልግሎቱን በመስኮች ደረጃ እየሰጡ ያሉ ባንኮች በጥቅል ከደረሱበት የ208.3 ቢሊዮን ብር ተቀማጭ ገንዘብ ውስጥ ብልጫ ያለውን ድርሻ አሁንም የያዘው የኢትዮጵያ ንግድ ባንክ መሆኑም ተነግሯል። የኢትዮጵያ ነዳጅ አቅራቢዎች ድርጅት በየወሩ ከግማሽ ቢሊዮን ብር በላይ ወጪ በማድረግ እስከ 2 ሚሊዮን ሜትሪክ ቶን የሲሊንደር ጋዝ ወደ ሀገር ውስጥ ለማስገባት ስምምነት ላይ መድረሱን አስታውቋል። ድርጅቱ ይህንን ያስታወቀው በኢትዮጵያ ሲሊንደር ጋዝ ለማስገባት ናይል ፔትሮሊየም የተሰኘ ኩባንያ ጋር ሐሙስ ጥር 30 2016 የመግባቢያ ስምምነት በተፈራረመበት ወቅት መሆኑ ተሰምቷል። እንደዚሁም በድሬዳዋ ግዙፍ ዴፖ ይገነባል መባሉንም ሰምተናል። እንደዚሁ የግማሽ አመት ወጪ ንግድ ገቢ ከእቅዱ ከ900 ሚሊዮን ዶላር በላይ ያንሳል የሚለውን መረጃ ጨምራ ባልደረባይ ፋይዛ መሐመድ ያዘጋጀችው መረጃ ተከታትለን ተመልሰን እንገናኛለን። አብረን ቆይ። የኢትዮጵያ ነዳጅ አቅራቢዎች ድርጅት በየወሩ ከግማሽ ቢሊዮን ብር በላይ ወጪ በማድረግ እስከ 2 ሚሊዮን ሜትሪክ ቶን የሲሊንደር ጋዝ ወደ ሀገር ውስጥ ለማስገባት ስምምነት ላይ መድረሱን አስታወቀ። ድርጅቱ ይህንን ያስታወቀው በኢትዮጵያ የሲሊንደር ጋዝ ለማስገባት ናይል ፔትሮሊየም ከተሰኘው ኩባንያ ጋር ባሳለፍነው ሳምንት የመግባቢያ ስምምነት በተፈራረመበት ወቅት ነው። የነዳጅ አቅራቢዎች ድርጅት ዋና ስራ አስፈጻሚ አቶ አስመል ዓለም ምህረቱ እንደገለጹት ከሱዳን ወደ ኢትዮጵያ ይገባ የነበረው የሲሊንደር ጋዝም ሆነ ነዳጅ በሱዳን በተከሰተ ጦርነት ምክንያት ለሁለት አመታት ተቋርጦ ነበር። ይሁን እንጂ በአሁኑ ወቅት ናይል ፔትሮሊየም ከተሰኘ ኩባንያ ጋር በጋራ በመስራት የሲሊንደር ጋዝን ከሱዳን ሀገር ለማስገባት ስምምነት ላይ መደረሱን ገልጸዋል። በኢትዮጵያ የደን ጭፍጨፋን ከመቀነስ አንጻር ያለውን አስተዋጽኦ ከግምት ውስጥ በማስገባት ድርጅቱ በተሻለ ሁኔታ ሲሊንደር ጋዝ ለማስገባት ጥረት እያደረገ እንደሆነም አብራርተዋል። ከዚህ በፊት የናይል ፔትሮሊየም ድርጅት በገጠመው የውጭ ምንዛሪ እጥረት ምክንያት ሙሉ በሙሉ በሚባል ደረጃ የሲሊንደር ጋዝ ማቅረብ አቁሞ እንደነበር ያስታወሱት ምክትል ዋና ስራ አስፈጻሚው በአሁኑ ወቅት ከኩባንያው ጋር በመቀናጀት ምርቱን ወደ ሀገር ውስጥ ለማስገባት ስምምነት ላይ መደረሱን አስረድተዋል። ስምምነቱ ለምን ያህል ጊዜ ይቆያል የሚለው አለመታወቁን ገልጸው የነዳጅ አቅራቢ ድርጅት የራሱን ፋሲሊቲ ማሟላት ሲችል ሀገር ውስጥ ማምረት ይጀምራል ብለዋል። የነዳጅ አቅራቢ ድርጅት በኢንቨስትመንት ሆልዲንግ ውስጥ መግባቱን የጠቀሙት አቶ አስመል ዓለም ድርጅቱም ኢንቨስትመንትን ሆልዲንግ ውስጥ በመካተቱ ትርፍ የማስገኘት ኃላፊነት ስለሚኖርበት የራሱን አቅም ለማሳደግ ጥረት ያደርጋል ብለዋል። በሌላ በኩል በድሬዳዋ ከተማ በ150 ሚሊዮን ዶላር ግዙፍ ዴፖ ለመገንባት በሂደት ላይ መሆናቸውን ገልጸው ዴፖው ተገንብቶ ሲጠናቀቅ 300 ሚሊዮን ሊትር ነዳጅ እንደሚይዝ አክለው ገልጸዋል። በድሬዳዋ ከተማ የሚገነባው ዴፖ በ16000 ሄክታር መሬት ላይ እንደሚያርፍ፣ ዴፖውን ለመገንባት 2 ዓመት ያህል ጊዜ እንደሚፈጅ ጠቁመዋል። የናይል ፔትሮሊየም ኩባንያ ዋና ስራ አስኪያጅ አቶ መሐመድ ታይፎ እንደተናገሩት ከሱዳን ወደ ኢትዮጵያ ለማስገባት የታቀደው የሲሊንደር ጋዝን በተመለከተ ከኢትዮጵያ ነዳጅ አቅራቢ ድርጅት ጋር ሰፊ ውይይት ተደርጓል ብለዋል። በዚህም መሰረት በመጪው ወር ምርቱን ለማስገባት እቅድ መያዙን ገልጸው ኩባንያው በኢትዮጵያ 32 ማደያዎች እንዳሉት ገልጸዋል። ኢትዮጵያ እንዲህ አይነት ምርቶችን ለማምጣት አማራጭ የምታደርገው ጅቡቲን ብቻ በመሆኑ ይህንንም ታሳቢ በማድረግ ኩባንያው ከኢትዮጵያ ጋር ሰፊ እንቅስቃሴ ለማድረግ ፍላጎት እንዳለው አብራርተዋል። በ2016
በተከታታይ ለሁለተኛ አመት ከውጪ ንግድ የሚገኘው የውጪ ምንዛሬ እየቀነሰ መሆኑን ከንግድና ቀጣናዊ ትስስር ሚኒስቴር አፈጻጸም ሪፖርት ለማወቅ ተችሏል። በ2014 በጀት አመት ከተገኘው ከፍተኛ የውጪ ንግድ ገቢ 4.1 ቢሊዮን ዶላር ቢሆንም ከዚያ በኋላ የተጠበቀውን ያህል ከፍተኛ የውጪ ምንዛሬ ማስገባት ያልቻለው የውጪ ንግድ ዘንድሮም አፈጻጸሙን ዝቅ ማለቱ ታውቋል። ከተያዘው በጀት አመት ኢትዮጵያ ወደ ውጪ ከመትልካቸው አጠቃላይ ምርቶች ከ5 ቢሊዮን ዶላር በላይ ለማግኘት አቅዳ እየሰራች ቢሆንም በተጠናቀቀው ግማሽ አመት ውስጥ ግን መገኘት ከነበረበት 2.4 ቢሊዮን ዶላር ውስጥ የተገኘው 1.5 ቢሊዮን ዶላር ብቻ ነው። መንግስት ባለፉት 6 ወራት ለማግኘት ካቀደው ውስጥ 900 ሚሊዮን ዶላር በላይ 36% ዝቅ ያለ የውጪ ንግድ አፈጻጸምን አገሪቱ ካላት ምቃቅምና ካለው የውጪ ምንዛሬ ፍላጎት አንጻር ብዙ መሰራት እንዳለበት የንግድና ቀጣናዊ ትስስር ሚኒስተሩ አቶ ገብረ መስቀል ጫላ ገልጸዋል። ባሳለፍነው ሳምንት የሚኒስተሩ ሐላፊዎች በወላይታ ሶዶ ከተማ የአመቱን የመጀመሪያ 6 ወራት አፈጻጸም ገምግመዋል። ሚኒስተሩ አቶ ገብረ መስቀል ባደረጉት የመክፈቻ ንግግር እንደገለጹት ተጨማሪ ስራዎች ተሰርተው የውጪ ንግድ ገቢ መስተካከል ይኖርበታል ብለዋል። በዘንድሮ ግማሽ አመት 1.5 ቢሊዮን ዶላር ገቢ ውስጥ ቡና 571 ሚሊዮን ዶላር በማስገባት ከአንድ ሶስተኛ በላይ የሆነውን የገቢ ሽፋን ሲይዝ፣ አበባ 225 ሚሊዮን ዶላር፣ ጥራጥሬና የቅባት እህል 285 ሚሊዮን ዶላር በላይ በማስገባት የግብርና ምርቶች አብላጫውን የገቢ መጠን መሸፈናቸውም ታውቋል። ከሀገር ውጭ ወዳገኘናቸው መረጃዎች ስናልፍ ደግሞ ባህሬን በኢስላሚክ ፋይናንስ ሬጉሌሽን የመጀመሪያዋ ሀገር ሆናለች ወይም ቀዳሚዋ ሀገር ሆናለች የሚል መረጃም እንደዚሁ ተሰናድቷል። እነሱን አድምጠን እንመለሳለን። ፋይዛ መሐመድ ትቀጥላለች። የኢስላማዊ ፋይናንስ ልማት በ2022-23 ሪፖርቱ መሰረት ባህሬን ኢስላማዊ የፋይናንስ ደንቦችን በመተግበር በዓለም አቀፍ ደረጃ ቀዳሚ ሆናለች። እንደ አውሮፓውያኑ አቆጣጠር በ2022 የዓለም አቀፍ ደረጃ ሲገመገም አፈጻጸሙ ባለፉት 10 ዓመታት ለውጥ አሳይቷል። ለዘርፉ መጠናከር ምክንያቶቹ በተለያዩ ሀገራት መስፋፋቱና ተወዳዳሪነቱ መሆኑን በሪፖርቱ ተገልጿል። በመካከለኛው ምስራቅ ጉልህ እድገት ማሳየቱን የጠቀሰው ሪፖርቱ በተጨማሪም በኢስላማዊ ባንኮች ውስጥ ዘላቂ የፋይናንስ አሰራር እድገት መታየቱንም አመላክቷል። ESG-ና ዘላቂ ኢንቨስትመንቶችን የሚሸፍኑ አዳዲስ ማዕቀፎችን መፍጠር መቻሉንም ገልጿል። ኢስላማዊ ፋይናንስ ልማት አመልካችና የግሉ ዘርፍ ልማት ኢስላሚክ ኮርፖሬሽን በጋራ ባወጡት ሪፖርት መሰረት የኢስላሚክ ልማት ባንክ ቡድንና የግል ሴክተር ልማት የአክሲዮን ልውውጥ ቡድን በዓለም ግንባር ቀደም የፋይናንሻል ገበያ መረጃና መሰረተ ልማት አቅራቢ መሆናቸውንም ይፋ አድርጓል። የሪፖርቱ ግኝቶች በዓለም ዙሪያ ካሉ 136 ሀገራት የተወጣጡ ስታቲስቲክ ትንተናዎች በአምስት መላካቾች ማለትም በፋይናንሻል አፈጻጸም፣ በአስተዳደር፣ በእውቀት፣ በዘላቂነትና በግንዛቤ ላይ የተመሰረተ ነው። ሪፖርቱ ፊንቴክን፣ ዲጂታል ባንኪንግንና አርቲፊሻል ኢንተለጀንስን እንደ አዳዲስ የአሰራር ስልቶች አካቷል። ይህም እስከ 2022 ድረስ ባሉት 10 ዓመታት ውስጥ በኢስላማዊ የባንክ አገልግሎት እድገት ላይ ወሳኝ ተጽዕኖዎችን አስከትሏል። አዲስ ዲጂታል ባንኮች በመላው እስያ፣ መካከለኛው ምስራቅና አውሮፓ ካሉ ግንባር ቀደም ሀገሮች መካከል የሚከፈቱባት ሀገር እንደመሆኗ ከመታወቁ በተጨማሪ ባህሬን በቁልፍ መስፈርቶቹ ከፍተኛ ደረጃዎችን አስመዝግባለች። ባህሬን በኢስላሚክ የፋይናንስ ተቋማት የሂሳብ አያያዝና ኦዲት ድርጅት፣ ኢስላማዊ ባንኮችና የፋይናንስ ተቋማት አጠቃላይ ምክር ቤትና በዓለም አቀፍ ኢስላማዊ የፋይናንስ ገበያ ኦንላይን የሚመራውና ከተለያዩ ተቋማት እውቅናን አግኝታለች። በባህሬን ማዕከላዊ ባንክ የኢስላማዊ ፋይናንሻል ተቋም ቁጥጥር ዳይሬክተር ኸውላ አህመድ ሐሰን ኢብራሂም እንዳሉት ሲቢቢ ጠንካራ፣ ግልጽና ተለዋዋጭ ኢስላማዊ የፋይናንስ ሴክተርን ለማጎልበት ቁርጠኛ ሲሆን ከዓለም አቀፍ ምርጥ ተሞክሮዎች ጋር የተጣጣመ የቁጥጥር ማዕቀፍ በማዘጋጀት እየሰራ ይገኛል ብለዋል። ከተመሰረተ ጊዜ ጀምሮ የባህሬን የላቀ የፋይናንስ አገልግሎት ዘርፍ በሰው ኃይልና በኢንዱስትሪ ደረጃ ለኢስላማዊ ፋይናንስ ልማት ምቹ የሆነ አካባቢን በመከባከብ ረገድ ሚናውን እየተወጣ እንደሚገኝም ተነግሯል። ክብራትና ክብራን ተመልካቾቻችን እየተከታተላችሁ ያላችሁት የሂጅራ ቢዝነስ መሰናዷችንን ነው። ሂጅራ ባንክ ይህንን ፕሮግራም ከሚንበር ቲቪ ጋር በመተባበር ወደ እናንተ እያደረሰ ይገኛል። ሂጅራ ባንክ በነገራችን ላይ አክሲዮን ሽያጭ ላይ ይገኛል። የአክሲዮን ሽያጭ ላይ መሆኑን ሰምተዋል ሲል ይጠይቃል። ሂጅራ ባንክ ለእርሶ ለቤተሰቦና ለወዳጅ ዘመዶ የባንክ ባለቤት ሆነው ታሪካዊ አሻራ የሚያኖሩበትን ልዩ እድል አነስተኛውን የአክሲዮን ሽያጭ
ከ15000 ብር ጀምሮ በማድረግ እንግዲህ ወደናንተ አቅርቧል አቅራቢያው በሚገኙ ቅርንጫፎቻችን አሊያም በዲጂታል ክፍያ ማራጮችን በመጠቀም ክፍያውን በመፈጸም ዛሬውኑ የባንኩ ባለቤት ይሁኑ ያለ ይገኛል ለተጨማሪ መረጃ በስልክ ቁጥር 0923333337 ወይንም 38 ላይ በመደወል መረጃዎችን ማጣራት ይችላሉ ሂጅራ ባንክ ይህን ፕሮግራም ወደናንተ ሲያደርስ ማህበራዊ ኃላፊነቱን ከመወጣት ባሻገር በቢዝነስ እና ኢኮኖሚ ላይ ያለንን መረጃና እውቀት ከፍ እንድናደርግ ያግዘንድ እንግዲህ አሰናርቶ ያቀርበላችሁ ይገኛል ማለት ነው በመቀጠል ወደ ሂጅራ ባንክ እናመራለን ክብራትና ክብራን ተመልካቾቻችን ዲጂታል ባንኪንግ እንግዲህ ሂጅራ ባንክ ትኩረት አድርጎ የሚሰራበት ዘርፍ ነው በተለይም ደግሞ ኢትዮ ቴሌኮም ቅርብ ጊዜ እንዳሳወቀው ከ74 ሚሊዮን በላይ ደንበኞችን የሞባይል ተጠቃሚ ደንበኞችን ማድረሱን ገልጾ ነበር ከዚያ ውስጥ ከ34 ሚሊዮን በላይ ደንበኞቹ ደግሞ ኢንተርኔትን እንደሚጠቀሙ አሳውቆ ነበር በዚህ መሰረት እንግዲህ በርካቶች ይህንን የኢንተርኔት ተጠቃሚ አገልግሎት ቀለል በማድረግ ያቀረቡ ይገኛሉ ባንኮች በተለይም ደግሞ ትኩረት አድርገው በዲጂታል ባንኪንግ ሲስተም በማዘጋጀት የክፍያ ስርዓት እንዲቀል የትራንስፈር ገንዘብ የሚለዋወጫ መንገድ የክፍያ መንገዶች እንዲቀሉ በማድረግ አገልግሎታቸውን እየሰጡ መሆኑ ይታወቃል ሂጅራ ባንክም ኦምኒ ፕላስ የተሰኘ ልዩ ፕሮዳክቱን አዘጋጅቶ እንግዲህ ለእናንተ አቅርቧል ከሰሞኑ ደግሞ ኦምኒ ፕላስን አፕዴት ቨርዥን አዘጋጅቶለታል እንደዚሁ በኦምኒ ፕላስ በመጠቀም እንግዲህ ምርኩስ ትኬትንም መቁረጥ እንደምትችሉ ያሳወቀ ይገኛል ቅርንጫፎቹም ላይ በመገኘት የምርኩስ መግቢያ ትኬቶችን እንድታገኙ እየጋበዘ ይገኛል ይህን በተመለከተ እንግዲህ ወደ ሂጅራ ባንክ ኦሎምፒያ ጋር በሚገኘው ዋና ቅርንጫፉ ተገኝተን ቆይታ አድርገናል የሂጅራ ዲጂታል ባንኪንግ ምን ይመስላል እድገቱስ እንዴት ነው ዓለም አቀፍ ተሞክሮዎችስ ምን ያሳያሉ የሚለውን በተመለከተ እንግዲህ ቆይታ አድርገናል እሱን እንጋብዛችኋለን የምርኩስ ትኬትንስ ቅርንጫፉ ላይ ተገኝታችሁ እንዴት ነው የምትቆርጡት ቢባል መልስ ሊሆን የሚችላችሁን ተሞክሮ እንደዚያው ከኦሎምፒያ ቅርንጫፍ ተግባራዊ እንግዲህ ለምመድ አድርገን ወደናንተ ልናደርሰው አዘጋጅተናል ማለት ነው እሱን ቀጣይነት ጋብዛችኋለሁ አሁንም ከሂጅራ ቢዝነስ ጋር መልካም ቆይታ ይሁንላችሁ ክብራትና ክብራን ተመልካቾቻችን የምንገኘው በሂጅራ ባንክ ዋና መስሪያ ቤት ኦሎምፒያ ነው የምንገኘው እንግዲህ ከኡስታዝ ሐሰን ጋር ቆይታ እናደርጋለን የተለያዩ ሐሳቦችን እናነሳለን አስቀድመን ዋና ርዕሳችንና ውይይታችን ዲጂታል ባንኪንግ ስለሆነ ከርሶ ጋር ምን ያገናኘዋል የሚል ጥያቄ ስለሚነሳ እንተዋወቅ በድጋሚ ከዚህ በፊት በርግጥ አስተዋውቀናል ተመልካቾቻችን ሐሰን መሐመድ አሊ ይባላለሁ ሂጅራ ባንክ ምክትል ፕሬዚዳንት ነኝ በአብዛኛው የቴክኖሎጂ ዘርፉን ነው መመራው በርግጥ ያው ብዙ ብናወራ በጣም ብዙ የሥራ ልምዶችና ቆይታዎችን ልታነሳ ትችላለህ በዲጂታሉ ዘርፍ ላይ ያበረከትካቸው በርካታ አስተዋጽኦዎች እንዳሉ እናውቃለን ስለዚህ ለዘርፉ የሚመጥን ትልቅ ባለሙያ ስለሆኑ አያይዘን ዲጂታል ባንኪንግን ከመሰረቱ እንድንረዳው ነው ይህንን ዲስከሽን ያዘጋጀነው ዲጂታል ባንኪንግ ምንድነው ዓለም አቀፍ ተሞክሮዎቹ ምን ይመስላሉ በሀገራችን መቼ ተጀመረ ምን ያግዛል ሰዎች ዲጂታል ባንኪንግን የሚጠቀሙት ለምንድነው ሀገርስ ለምን ይፈልጋዋል የሚለውን ጨምሮ ዲስከስ እናደርጋለን የሂጅራ ባንክ የዲጂታል ባንኪንግ አማራጭንም እንደዚሁ ኦምኒ ፕላስን በተግባር የምናሳያችሁም ጭምር ይሆናል በቅድሚያ ግን ዲጂታል ባንኪንግ ስንል ምን ማለታችን ነው ቢስሚላህ አልሐምዱሊላህ ሰላቱ ሰላም አለ ረሱላህ ሰለላሁ ዐለይሂ ወሰለም ያ ዲጂታል ባንኪንግ ስንል ባንኪንግ ምንድነው የሚለው መጀመሪያ እስከ ተገነዘብን ድረስ ያን የባንኪንግ አገልግሎት ዲጂታላይዝ ማድረግ ነው ስለዚህ ከዲጂታል የሚለው ሲያም የሚመጣው የባንኪንግ አገልግሎቱን ዲጂታላይዝ መደረጉ ነው ያው ባንክ እንግዲህ ኖርማሊ ሰዎች ገንዘባቸውን የሚያስቀምጡበት በፈለጉ ሰዓት የሚያንቀሳቀሱበት ከዛም ባሻገር ደግሞ ባንኩ በተጨማሪ የሚሰጣቸውን አገልግሎቶች የሚያገኙበት ትልቅ ተቋም ነው ይሄንን ነገር በኤሌክትሮኒክ በሆነ መልኩ ኦቶሜሽን ተሰርቶ ያንን ማኑዋሊ ሲተገበር ወይ ማኑዋሊ ሲሰጥ የነበረውን አገልግሎት በዲጂታል ሲቀየር ዲጂታል ባንኪንግ እንለዋለን ማለት ነው የባንኪንግ ሰርቪሱን አገልግሎቱን ማቀላጠፉን ብለው በዲጂታል ስናደርገው በጣም ያቀላጥፈዋል ጊዜ ይቆጥባል ምቾት ይሰጣል በጣም ቀላል የመሆንና የበለጠ ሳቢ የመሆን ባህሪን ይፈጥራል ማለት ነው ምን ይኖረዋል ለምሳሌ ዲጂታል ባንኪንግ ውስጥ
አንድ ሰው ሊጠቀሙ ይችላል ለምሳሌ ሞባይል ማለት እንችላለን የዲጂታል ባንኪንግ አካል ነው ላፕቶፕ ሶፍትዌሮች አፕሊኬሽኖች ዲጂታል ስንል ቻነሉ ብዙ ሊሆን ይችላል ሞባይል የምንለው ቻነል ነው ዲጂታልም በምን ቻነል አገልግሎቱን እንስጥ ነው ስለዚህ በጣም ሰፊ ነገሮችን ይዛል ማለት ነው በየትኛውም ኤሌክትሮኒክ ዲቫይስ የሚሰጡ አገልግሎቶች ማለት ነው መጥቀስ እንችላለን ለምሳሌ በነግራችን ላይ በራሱ ኮር ባንኪንግ ሲስተሙ የባንኪንግ አገልግሎት የሚሰጥበት ሲስተም ድሮ ማኑዋል ነበር ማኑዋል ነው ሰው ሲመጣ ስሙን ተመዘግባለ በማኑዋል ነው የደንበኛን ቁጥር መጣቀው ማን ገንዘብ አስቀምጣለና ያ ማለት ነው እሱ ራሱ የመጀመሪያው ፌዝ የዲጂታላይዜሽን ፌዙ ያንን ኮር ስራውን የኮሩን የባንኪንግን ስራ የሚያሳልጥ ዲጂታላይዜሽን መጣ ማለት ነው ያ አሁን ተለምዶ ኮር ባንኪንግ ይባላል ኮር ባንኪንግ ማለት ዋናውን የባንኩን ኮር ስራ ዲጂታላይዝ ማድረግ ማዘመኑ ነውና ኮር ባንክ አሁን ኮር ባንኪንግ ሲስተም የሌለው ባንክ አይኖርም ስለዚህ እሱ ዘመን ኦሬዲ አልፏል ከዚህ ቀጥሎ ደግሞ በኮር ባሻገር ኮር የሚባሉት አሁን ደንበኛ መመዝገብ የሰውየውን እንቅስቃሴ ማኔጅ ማድረግ መቻል ከዛ ባሻገር ደግሞ የፋይናንሲንግ አገልግሎቱ እንደውም በኋላ ነው የተጨመረ የመጣው ስለዚህ ያን ነው ከዚህ ባለፈ ግን አዳዲስ ቫልዩ አድ የሚያደርጉ ሴቶች እየተጨመሩ መጡ ለምሳሌ እንበል ኤቲኤም አይደል አንዱ ኮባንኪንግ ጋር አገልግሎት ትልቁ ነገር ገንዘብ ስትፈልግ ዊዝድሮ ማድረግ ነው አይደለ ስለዚህ ኤቲኤሞች መጡ ማለት ነው ስለዚህ ኤቲኤም አንድ ቻነል ነው ቻነል ነው የዲጂታላይዜሽን አንድ ቻነል ነው ማለት ነው ፖስ ምን ነው አለ point of sale ማሽኖች አሉ ሱፐርማርኬት ባለው ክፍያ መንፈጽምባቸው ነው መንፈጽምባቸው አሁን ይሄ ፖስ ሌላ ቻነል ነው በተመሳሳይ በሞባይል እነዚህ ነገሮች ደግሞ ማሳለጥ ስትችል ሞባይል ባንኪንግ የሚለው መጣ ይሄ ደግሞ ሰዎች ሞባይል ከመምጣቱ በፊት ሞር እንዳውም ያለው የኢንተርኔቱ አክሰስ ነውና በኢንተርኔት በዌብ አክሰስ አድርገው ይሄን ሰርቪስ ማግኘት ሲችሉ ኢንተርኔት ባንኪንግ የሚለው ይመጣል ማለት ነው ከዛ ባሻገር አሁን USSD ራሱ ሌላ ቻናል ነው ሰዎች ነሰርሊ ስማርት ዲቫይስ ላይ ኖራቸው ይችላል ባሉበት ሆነው አስፋራዝ የቴሌኮም ኔትወርክ እስካለ ድረስ በኮዶች ተጠቅሞ አገልግሎት ማግኘት እንዲችሉ ማድረግ ማለት ነው USSD አሁን ሌላ ቻናል ነው ማለት ነውና እነዚህ ቻነሎች ናቸው በጣም ደስ ይላል ስለዚህ እነዚህን ጠቅልሎ ያዘው ዘርፍ የዲጂታል ባንኪንግ ዲጂታል ባንኪንግ ተብሎ ይጠራል በጣም አሪፍ ምናልባት እንደው ዓለም አቀፍ ተሞክሮዎችን ብናይ ደስ ይለኛል ይሄንን የመዘመን ሂደቱ ነው ወይም ደግሞ ደረጃው እንድንረዳ ስለሚያግዘን ማለት ነው በዓለም አቀፍ ደረጃ ዲጂታል ባንኪንግ የት ደርሷል ተሞክሮዎች ምን ይመስላሉ በጣም ሰፊ እድገት ነው ያለው ምናልባት ይሄን የበለጠ ያስረዳል በየምለው አንድ ትልቅ ሪሰርች ላይ ኢኖቬሽን ላይ እና በአብዛኛው እነዚህ ነገሮች ላይ ጥናት የሚሰራ ብዙ መጽሐፎችን የሚጽፍ አንድ ጣሊያናዊ ያለ እሱ ሮበርት ሌሎት የሚባል ሰው ነው ይሄ ሰው ከብዙ አመት ጀምሮ የባንኪንግ ዲጂታላይዜሽኑን ትሬንድ በደንብ ያስቀምጣል መጽሐፎች አሉት ሲጀምር ባንኪንግ 1.0 ይጀምራል አሁን ባንኪንግ 5.0 ደርሷል ስለዚህ ባንኪንግ 1.0 በአብዛኛው የሚያወራው ቀደም ስንለው የነበረውን የማኑዋል የነበረውን ዘመኑ ሰዎች በጣም maybe ለኛ ሀገር ብዙም ሩቅ ምን ነው ዘመናዊ ስለዚህ ያኔ ግን ሰዎች መተው ተሰልፈው ገብቷል ገንዘብ ለማስቀመጥ ተሰልፈው እስኪ አስበው አሁን ደግሞ ያለው ገንዘብ ሰዎች እንዲያስቀምጡ ምትለምንበት እንትን ነው ግን ያኔ ያ በጣም የማኑዋል ስርዓት በጣም የነበረበትን በደንብ ያወራል ዴን በየጊዜው ነው ቀድሞ ነው ፎርካስት የሚያደርገው ሶ ባንኪንግ 2.0 ይመጣል ይላል ባንኪንግ 2.0 ላይ አሁን ቀድም ያልኩ የኮር ባንኪንግ አገልግሎቱ ከባክ ያለው ነገር ዲጂታላይዝ መሆኑን የሚገልጽበት ነው ባንኪንግ 3.0 ብዙ ሰርቪሶች የባንክ አገልግሎቶች ያለ ሰው ያጋዥ ፍት ሳይፈልጉ ለካሁን ቀደም ስናነሳቸው በነበረው መልኩ
channel honau mitakaun peten scenario no miyana saw banking 4.0 totally betelay branch less yihonu branch sainor virtual sawet ye banken mulu ye banken agelglot magnet michilu peten scenario no miyawaraw malat no practically mu honawal yeterrabachu na nasachawalen andandochu banking 5.0 no ahun yallenebet demo ahun banking 5.0 babzahnyaw ka fintech mamtat gar tayayzo for that matter bank milaw neger qas ba qas ba akal minnaqaw agelglos malatno bekka babzahnyaw ba wallet platformoch ba fintech platformoch fintech malat financial technology finance tilik stream nebere technology ሌላ stream ነው የማይገናኙ ይመስሉ ነበር ስለዚህ እነዚህ የተጋቡበት ነው fintech ምንለው ማለት ነውና በዚህ የሚስተናገድበት ነው በጣም እድገቱ አሁን ላይ የዲጂታል ባንኪንግ ሼር 47% ነው ባይዘይ ሪፈር ማድረግ እንችላለን ከባንክ አገልግሎት ውስጥ ማለት ነው የግሎባል የዲጂታል ባንኪንግ ኢንዴክስ የሚባላል ለዛ ላይ ዲቴል ብናይ ኦቨርኦል በጣም ፈጣን እድገት ነው ያለው ወደ ኦልሞስት ወደ 47% ካቨር ያደረገ ነው በራሱ ከፕሮፊት ከእንደ ሬቨኒው ስትሪም ሆኖ በራሱ ከማምጣት አንጻርም nearly 10 trillion ዶላር እዚህ የሚያንቀሳቀስ ነው አዎ የሚያንቀሳቀስ ነው ይላል እና ጥናቶች እንደዛ ያመለክታሉና ስለዚህ አሁን ይህ ፍጥነት ስለ ለምሳሌ አሁን 47% ከመድረሱ በፊት 30 ምናምን ላይ የነበረ ነው ባንድ አመት ኢንሹት ያደረገ ያለው ነገሮች በጣም ዲስራፕሽኑ በጣም ፈጣን ነው ሲገርም ትልቅ ሂደት ነው ያለው ሶ ቨርቹዋል ባንኮች ፐርሰናሊም ኤክስፒሪየንስ አድርጋቸዋለሁ ለምሳሌ ዱባይ አሉ ባንኮች ምንም ብራንች ለስ ማለት ነው ብራንች ለስ አሉ ባይዘ ይሄን ተሞክሮ ነው ኦፊስ ለስ የሆነ የቴሌኮም ኦፕሬሽን ሰርቪስ የሚሰጡ ኦፊስ ቢሮ የሌለው 2007 ላይ ዩኬ አይቼ ነበርና በጣም ስገረም ነበር ቢሮ የለውም ግን የቴሌኮም አገልግሎት ነው የሚሰጠው ስትሄድ ሰርቪሱን ታገኛለህ ሲም ኤኒዌር ታገኛለህ እሱን ታስገባለህ ዩኬ ያለው ዩኬ ዌልካም ምናምን ይለኛል ዘ ሞመንት ፓሪስ ሲሄድ ዌልካም ቱ ምናምን ይለኛል በቃ ያን አይቼ ነበር ይሄ አሁን በቴሌኮም ሴክተሩ ነው ተመሳሳይ ነው ይሄኛው ማለት ነው ይሄም ቨርቹዋል ምንም ብራንች የለውም ስለዚህ ያ ኢትስ ሪያሊቲ ካሳብ አልፎ እውነታው ከቴሌኮም አገልግሎት መዘመን ጋር ተያይዞ የኢንተርኔት ተደራሽነት ጋር ተያይዞ ቴክኖሎጂው በራሱ እዚህ ላይ የሚፈጥረው ዲማንድ አለ ኖርማሊ ሶሉሽኖች ሲቀረጹ መነሻ አላቸው ገፊ ምክንያቶች አሉ አንዱ ገፊ ምክንያት ቴክኖሎጂ ድሪቨን ተሆናለ ሰዎች ካላቸው መስተጋብር ከቴክኖሎጂ ጋር ካላቸው መስተጋብር አንፃር ለምን እንዲያይሆኑልን የሚሉ ፍላጎቶችን ኢኒሼት እንዲያደርጉ ይገፋቸዋልና ያ ላይ ቤዝ ተደርጎ ደግሞ ይሰራሉ ማለት ሶሉሽን ይመጣል እንግዲህ ዓለም አቀፉን አይተናልና ወደ ኢትዮጵያ መምጣት ደግሞ ግድ ነው ጅማሮ ምን ይመስላል የልምምድ ጉዞስ እንዴት ነው ያው እዚህ ሀገር ላይ እውነት ለምናገር እንዲህ በጣም ብዙ ሩቅ የምትለው አይደለም አዎ ምክንያቱም ግሎ ይሄ የጂኦግራፊካል ባሪየርን በዲጂታላይዜሽን ስታመጣው እንትን ይላልና ያው እዚህ ሀገር ቀዳሚ ያሉ ባንኪንግ ዘርፉ እንደምታውቀው አይ ቲንክ የልማት ባንክ ኦልሞስት 215 አመት አልፎታል the next town ምናውቀው አንጋፋ ብለን ምንለው የኮሜርሻል ባንክ ኦፍ ኢትዮጵያ ነው ግን ለብዙ ዘመናት የማኑዋል ሂደቱ ነበር የነበረው ዘኔ ዛሬ 30-35 አመት አካባቢ ነው ፕራይቬት እንትኖቹ ሲመጡ ማለት ነውና አሁን ላይ እንግዲህ በጣም ፈጣን እንትን አለና ያው ሲጀመር ያንን ቀድም ያልኩን በኮር ባንኪንግ የማዘመኑን ነገር ነው ሁሉም ባንኮች የተቀላቀሉት በተለይ ያው last private የመጡት ባንኮች ይብዛም ይነስም የሲስተሙ ሌቭል ይብዛም ይደግም ፊቸሮቹ አናሳም ቢሆኑም እነሱን ይዞ ነው የመጣው ምክንያቱም ኢንተርናሽናሊ የታወቁ ሲስተሞችን ነው እዚ ላይ አፕላይ የምታደርገው
سنسيتيف سلونا مالتنا سو بزي ميتاوقو قالو اهو لمثالي اند تيمينوس تي 24 ميبال كور بانك سيستموچ اوراكل فليكس كيوب انزي انزين عملتو مالتنا اون هي اولموست بقرب لا يمتو بانكوچ ميديتلي يهنن يزو نو تاتقو نو يگبو يالوت كذا باشاگر كن تلقو ميبالو ياو اي تي ام يمطابت نو ياو اي تي اموچ ንግድ ባንክ በዚህም ይዞት የመጣው ሌሎችም ተከትለው በጣም ትልቅ ለውጥ ተብሎ ነበር የሚታሰበው የነበረው ዘን ቀስ ያለ ደግሞ የኢንተርኔት ባንኪንግ ባነገራችን ላይ እነዚህ ሁሉ ለብቻቸው ነው የሚገዙት ኤቲኤም ለብቻው ፕላትፎርም ይፈልጋል ኢንተርኔት ለብቻው ይፈልጋል ከዛ በቅርብ ነው አሁን ሞባይል በአብዛኛው ከሞባይል ፔኔትሬሽኑ ጋር ተያይዞ ከቴሌኮም ሴክተሩ መስፋት ጋር ተያይዞ የመጣ ነው። ስለዚህ ይሄ ከዛ እድገት ጋር ነው በአብዛኛው። በርግጥ አሁን ደግሞ ካሽለስ እየሆነ ሲመጣ ደግሞ በጣም አጋዥ ይሆናል ሞባይል ማኒ መጠቀም ሰው ያ ደግሞ በጣም አጋዥ ይሆናል ቴክኖሎጂውን ያደርጋል ነው የሚያሻግረን ነው ወደ ፊንቴክ የሚያሻግረን ወደ ፊንቴክ 5.0 ዳርኩ ማለት ነው። ስቲል ለምሳሌ አሁን ሂጅራ ጋር ስንመጣ ኦሚኒ እንላለን። because lemindinno andim ye technology advantage lit camera advantage ni metekam gudday yasfelgal bal neberebet hullum leyebichacho tasab tabatat ne yallutin platformoch deploy madregin yitayikahal neger gin hullunum demo baand platform hullunum baand platform misali mobile unum internet unum ssd unum cemre baand platform ይዛቸው ሰርቪሱን መስጠት ትችላለህ አሁን ኦምኒ ኢንቫይሮንመንት ፈጥራለህ ማለት ነው ለየብቻቸው ካስተመርም ኤክስፒሪየንስ ሲያደርግ ለዩኤስኤስዲ ለብቻ ክሬዲንሻል ለኤቲኤም ለብቻ ወይ ለሞባይል ባንኪንግ ለብቻ አይሆንም ዘ ሴም ሲምለስ ኢንተራክሽን ያደርጋል በኤቲኤም ላይ ሆኖ የጀመረውን አገልግሎት ሞባይል ባንኪንግ ላይ መጥቶ በሞባይል አፑ ሊጨርሰው ይችላል ኦኬ አገልግሎቱን እንደዚህ ደረጃ በደረጃ ያይዙ ሶ አሁን እነዚህ ሁሉ አገልግሎቶች ኮንቨርጅ ሆነው በአንድ ወጥ ፕላትፎርም የሚስተናገዱበት ስቴጅ ላይ ነው ያለው በጣም ደስ ይላል ምናልባት የብዙ ሰዎች ጥንቀት ይመስለኛል የሞባይል ባንኪንግን መጠቀም የሴፍቲ ጥያቄ የደህንነት ጥያቄ ሞባይል ላይ ነው መጠቀም አብዛኛውን አገልግሎትና የሆነች ኮድራን የሆነ ሰው ከወሰደው አለቀ ሁሉ ነገር የሚል ጥያቄ ይኖራልና ከደህንነት አንጻር ምን ያህል ሴፍ ነው እንደዚሁ የህግ ማዕቀፍ ሲያግዘዋለው የሚሉትን ጥያቄዎች ማንሳት አለብን ሂጅራ ቢዝነስ ነው እየተከታተላችሁ ያላችሁት ክብራትና ክብራን ተመልካቾቻችን ካፍታ ረፍት በኋላ ተመልሰን እንገናኛለን አብራችሁን ቆዩ ተመልሰናል ክብራትና ክብራን ተመልካቾቻችን እየተከታተላችሁ ያላችሁት ሂጅራ ቢዝነስ ነው ምንገኘው በሂጅራ ባንክ ዋና መስሪያ ቤት ውስጥ ነው እንግዲህ ከምክትል ፕሬዝዳንቱ ጋር ውይይት ያደረግ ነው በተለይ ደግሞ ዲጂታል ባንኪንግ በሂጅራ ባንክ ዋና ትኩረት አድርጎ እንቀሳቀስበታል ስራዎችም እንደዚህ ውጤቶችም አሉት በየጊዜው ያስተዋወቃቸው ያሉ ፐርሰናሊ ተጠቃሚ ነኝ ኦምኒ ፕላስንም እየተጠቀማለሁ ስንመጣ ለባልደረቦች እየነገርኳቸው ነበር ሃው ማች ፋስት እንደሆነ ማለት ነው ትራንስፈርም ሳደርግ ምናምን ደስ ይያለኝ ነበር ቀደም ጥያቄ አንስቼ ነበር ከደህንነትና ከህግ ማቀፍ አንጻር የዲጂታል ባንኪንግን መጠቀም እንደው አያስፈራም ወይ ብዙ የብዙ ሰዎችም ጥያቄ ስለሆነ ሃው ማች ሴፍ ነው ያው የሴፍቲ ጉዳይ ባይ ዘይ ሁላችንም እዚህ ዓለም ላይ ስንኖር 100% ሴፍቲ የሚባል የለም ወይትኛው ማለት ነው ስትሄድም ምንድነው እንጠቀም አዎ ስትሄድም ሊያደናቅፍ ይችላል ቤትን ሴኩር ላድርገው ካልክ ልታደርግ የምችለው ቁልፍ ነው ቁልፉ ከተሰረቀ ያው ሰዎች ሊገቡ ይችላሉ ግን ያም ሆኖ እውነት ለመናገር ከመደበኛው ከኖርማል ሴፍቲው የበለጠ የዲጂታል ሴፍቲው የተሻለ ነው ነው ኦኬ ይበልጣል አዎ የተሻለ ነው ምክንያቱም በብዙ እነዚህ በጣም ፋይናንሻል ኢንስቲትዩሽን ላይ ገንዘብ ነክ የሆኑ እንቅስቃሴዎች ላይ የሚደቨሎፕ የሚደረጉ የሚበለጽጉ ሶሉሽኖች ከፍተኛ ጥንቃቄ ይደረግባቸዋል ይሄ ሊመጣ እንደሚችል ሰስፔክት ስለሚደረግ ማለት ነውና ሰው አይመስለውም እንደዛ ዝም ብለ ኖርማሊ ብትጠይቅ አይመስለውም በጣም ያው ያስፈራልኩ ማታቀው ነው ለምሳሌ ለበለ አሁን ሴፍቲን ስንገልጸው
የእውነት ምሳሌ ብንወስድ ገንዘብ 10 ሺህ ብር በኪስ ይዘ ስትሄድ ነው ሴፍ የምትሆነው ወይስ you know ሞባይልህን ይዘ ብትሄድ ነው ሴፍ ማለት ነው? ሞባይል ላይ ከሆነ ኪስ ውስጥ ያለ ከሆነ ዋንስ ብሩን ካገኘው አግኝቶታ በቃ خلاص ሞባይልህ ላይ ከሆነ የሞባይልህን የመጀመሪያ የሎጊን አክሰስ ማግኘት አለበት። ሎጊን አክሰሱን አገኘ ማለት ያንተን ብር ቀጥታ ያገኘው አፑን ማግኘት አለበት። አፑ ላይ ገብቶ ወደ አፑ ደግሞ ሎጊን የምታደርግበት ማግኘት አለበት። ከዚህ ባሻገር አሁን እነዚህ መልቲ ፋክተር ኦቴንቲኬሽን ይባላሉ። መልቲ ፋክተር መጀመሪያ ሲንግል ፋክተር ነበር፣ ከዛ ቱ ፋክተር ኦቴንቲኬሽን፣ አሁን መልቲ ፋክተር ኦቴንቲኬሽን። ብዙ የማረጋገጫ አጠሮችን ማለት ነው። አሁን ለምሳሌ ልበል፣ ምንድነው የሚሆነው? ሞባይልህን ለመግባት የሚያስፈልግ ፒን ወይም የተለያዩ ፊንገርፕሪንት ወይ ፌስ ሪኮግኒሽን ሊሆን ይችላል። በሆነው መልኩ ገብቶ አፑን ቢከፍት አፑል ጋር ለመግባት ደግሞ ሌላ ያንተን ኮድ ማወቅ አለበት፣ አትሊስት ፒን ማወቅ አለበት። ፒኑን ሲያስገባ የሚሰጠው 3 እድል ብቻ ነው። 3 ጊዜ ከተሳሳተ አውቶማቲካሊ ሎክድ ነው። ስለዚህ በቃ ከዚህ በኋላ ጥቃት አንተ ላይ ማድረስ አይችልም። እሺ፣ ፒንህን በሆነ ምክንያት አውቀው እዚህ ጋር ማነሳቸው ነጥቦች አሉ፣ በጣም ኢምፖርታንት። ፒንህን በሆነ ምክንያት አገኘው፣ ፒንህን ገባ ደን ሊያደርግ የሚችለው ምንድነው? ለምሳሌ ያንተን ገንዘብ ወደ ሌላ ትራንስፈር ማድረግ ነው። ትራንስፈር ለማድረግ መጨረሻ ላይ ደግሞ የሚጠይቅህ ሌላ ኦቴንቲኬሽን አለ። ኮንፊርም ለማድረግ የመጨረሻው ኦቴንቲኬሽን ይጠይቃል። እሱን ካላገኘ ምንም አይነት ትራንዛክሽን መፈጸም አይችልም ማለት ነው። ለምሳሌ ወይ ኢን ዘ ሚድል ሊገባ ይችላል። አንተ አፑን ከፍተኸው ትራንዛክት ለማድረግ የሞከርክ ባለህበት ሰዓት ላይ ሌላ ፍራውድስተር ቢገባ አሁንም ፒን ይጠይቀዋል ለኮንፊርም ለማድረግ ፔይመንቱን ለማረጋገጥ ወይ ያንን አክሽን ለመውሰድ ማለት ነው። ሶ በዚህ ሂደት ግን ይሄ ሁሉም ሆኖ ተጠቃሚው ጠንቃቃ ካልሆነ ያው ነው በረን ከፍተ ሌባ ገባብኝ ምናምን ልትላችል ማለት ሶ እዚህ ጋር አነሳዋለሁ ያልኩት ነጥብም ለዚህ ነው። ለምሳሌ የሚገጥሙን ኬዞች አሉ። ኦልሞስት ኦን ዴይሊ ቤዚስ የሚያጋጥሙ ሰዎች ፓስወርዳቸው ለፒናቸው ዋጋ አይሰጡትም። ቁልፍ ማለት ነው፣ ትልቅ ሚስጥር ቁልፍ ነው። ለዛ በጣም ልክ ቤታችን ውስጥ የምናስቀምጥበት ካዝና ካለ ለዛ እንደምንጠነቀቀው ማለት ለቤት ለልጆች ወይ ለተለያየ ሰው ምናምን ኬር ሳይሰጡ ይሰጣሉ። ብዙዎቹ ደግሞ የማየው ፎር ዩር ኢንፎርሜሽን ወይ ሜሴጅ ላይ ወይ ኖት አፕሊኬሽናቸው ላይ ሞባይላቸው ላይ ያስቀምጡታል። ፕሌንሊ የሚታይ ያስቀምጣሉ ብዙ ሰዎች። አሁን ይሄ ማን ነው ልታማም ይችላል? በዚህ ኮንዲሽን ማለት ሴፍ አይደለም የምትለው ምንድን ነው የሚለው ነገር ይሄ እንግዲህ ፓርቲኩላርሊ ሲስተሞች ሲሰሩ ኢንክሪፕት የሚደረጉበት የተለያየ አልጎሪዝሞች አሉ። በየጊዜው በጣም አድቫንስድ እየሆኑ ምናልባት እዚህ ጋር ብናነሳው ደስ የሚለኝ በቃ አጋጠመኝ ድንገት ፒኔንም አላስኩትም ኦር ምናምን የሆነ ሰው አወቀው ምናምንና ከስልኬ የሆነ ያህል አማውንት ሄደብኝ ወይም እንደዛ ተጭበረበርኩ ምናምን የሚል ጥያቄ ያለው ሰው የሚጠይቅበት ማዕቀፍ አለ ወይ? ባንኩ ጋር የሚያመለክትበት በህግ የሚጠይቅበት ላይክ ትሬስ ተደርጎ ለምሳሌ ይታወቅ ይችላል፣ ወደ ማን እንደላከው ምናምን ይታወቃል። ብዙ ጊዜ ከደህንነትና ከሴፍቲ አንጻር በዚህ በኩልስ እንደው መፍትሄ አለው ወይ? አሁን ቢሰረቅብኝና ሰሞን የሆነ ነገር ቢያደርግ መጥቼ ማመልከት ባንኩ ላይ ምናምን ይችላል ወይ? እስከምን ድረስ ፕሮባቢሊቲው አለ? ፖሲቢሊቲው አለ። በዛ አይነት ገጥሞን ሪዞልቭ ያደረግናቸውም ኬዞች አሉ። ምክንያቱም ትሬስ ለማድረግ አይከብድህም። ማን ወደ ማን እንዴት ሄደ መቼ ምን ሆነ የት የሚለውን ኢንድ ቱ ኢንድ ታይዋለህ። ስለዚህ እነዛ ሰዎች ጋር ዲሌ ማድረግ ጉዳይ ነው። ቱ ዘ ኤክስቴንት በህግ ማዕቀፍም ያንን መረጃ እስካወቅ ድረስ ያንን ይደግፋል። ኦፍኮርስ ያለቀለት ላለልህ ይችላለሁ፣ ግን በየጊዜው በተለይ የሚመለከታቸው ተቋማት የየራሳቸውን የህግ ማዕቀፎችም እያወጡ ነው። በቅርብ ለምሳሌ ኪዋር ኮድ የሚባል አለ አይደል? ኩዊክ ሪስፖንስ ኮድ አለ። አሁን ኪዋር ኮድ አንተ ሲስተም ስታበለጽግ በኪዋር ስካን አድርገ ፔመንቶችን ትፈጽማለህ።
ሁሉም የየራሱ የየራሱን ኪዋር ጀነሬት ያደርጋል ይሄ እንደ ሀገር it has to be standardized ወጥ መሆን አለበት ኪዋር ከሳይዙ ጀምሮ ከሚጠቀመው አልጎሪዝም ጭምር እነዚህ ሁሉ መሆን አለበት በሚል ለምሳሌ በቅርቡ ኦሬዲ ወጥቷል ይሄ ዩኒ ከዚህ በኋላ ምን ሰራቸው ያለፉትም ቢሆን በዚህ አጀስት መደረግ አለባቸው እንደዚህ ከዛው እጭ ለምሳሌ የትኛውንም እንዲህ አይነት ፔመንት የሚያሳልጡ ሶሉሽኖች ስትሰራ ዩ ሃቭ ቱ ጌት ሰርቲፋይድ በኢንሳ ለምሳሌ እኛ ሀገር ላይ ባለው ሶ ከጊዜ ወደ ጊዜ ማዕቀፎች በጣም እየጠነከሩ የበለጠ ሴፍቲ በሚሰማበት ሁኔታ እንዲያውም ሞባይል ባንኪንግ መጠቀም ወይም ዲጂታል ባንኪንግ መጠቀም በጣም ሴፍ መሆኑን ነው አሁን አንደርስታንድ እያደረኩ ያለው ተመልካቾችም እንደዛ አንደርስታንድ እንደሚያደርጉ አስባለሁኝ ምናልባት ግን የባንክን አገልግሎት በአካል ሄዶ መጠቀም ልማድ የሌለው በጣም ቢዚ የሆኑ ሰዎች ይኖራሉ ነጋዴዎች ይኖራሉ በየዕለቱ የሚሯሯጡ ስራ ቦታ ላይ በብዛት የሚውሉ ይኖራሉ ባንክ ሄዶ በአካል መጠቀም ብዙ ልምድ የሌላቸው ይኖራሉና የባንክ ልምድ የሌለው ማህበረሰብ ዲጂታል ባንኪንግን መጠቀም ይቀለዋል እንዴት ነው ቀሎት ሊጠቀም የሚችለው አገልግሎቱን አሁን ለምናገር ለነዚህ ሰዎች ነው ይሄ ሁሉ የበለጠ የተዘጋጀው ምክንያቱም አንዱ ትልቁ ነገር የዲጂታላይዜሽን ትልቁ ነገር የጂኦግራፊካል ባሪየርን ፊዚካል ሙቭመንትን ይቀንሳል ብራንች አንተ የምትሄደው ሜይንሊ ብና እናንሳ ብንል ገንዘብ ለማውጣት ሊሆን ነው ወይ ደግሞ ገንዘብ ዲፖዚት ለማድረግ ነው አይደል ከዛው ጭ ያለው ያው ትራንስፈር P2P ይኖራል ወይም ቢዝነስ የሆነ ትራንስፈር ሊሆን ይችላል ሶ ይሄንን ስራ እጅህ ላይ ባለ ቀፎ እዚ ላይ ባለው ዲቫይስ ማሳለጥ የምትችል ከሆነ በጣም ነው እንደውም ከባንክ ሲጠቀሙ ከነበሩት የበለጠ ባንክ ያልተጠቀሙትና ይሄ ነገር ብዙም ለነሱ ካልቸራቸው ላልሆኑ ሰዎች በጣም ቀላል ነው ኦቨርኦል ዲጂታል ነገርን ስታይ ከትልልቅ ሰዎች ይልቅ ለህፃናቱ ለወጣቱ ምናም በጣም ምቹ ነው ህይወትን ማቅለል ስለሆነ አላማቸው ይለመዳል እና በጣም በቀላሉ አንደኛ እንትኑም ኮምፕሊኬሽን የለውም ሲምፕል ነው አገልግሎቱም ላይ ለላክ ካልክ ለመላክ ነው ሲምፕል ነው ዲፖዚት መታደርግም ከሆነ ደግሞ በዛው ደረጃ ኢዚ በሆነ መልኩ ነው ማለት ነው በጣም ደስ ይላል ወደ ሂጅራ ባንክ እንምጣ ዋናው አጀንዳችን እሱ ስለሆነ ጥቅል የዲጂታል ባንኪንግን መተመለከተ ተመካፍቻችን መረጃዎችን አግኝተዋል በያስባለሁ ሂጅራ ባንክ ከዲጂታል ባንኪንግን ከመዘመን አንፃር ምን ላይ ደርሷል ምን አገልግሎቶች አሉት ሂጅራ ባንክ በነገራችን ላይ ያው ይሄ ዲጂታላይዜሽንን ሁለት ትልቅ ስትራቴጂክ ፒላሮ አድርጎ ነው ሶስት ፒላሮች አሉት ሞር አንደኛው ቤዚካሊ ከሰስቴይነብሊቲ ጋር የተያዘ ነው ሁለተኛው ዲጂታል ስትሪንግዙ እዚ ላይ መሆን እንዳለበት ያምናል ደን ኦፕሬሽናል ኤክሰለንስ ነው እና እዚ ላይ ከጅምሩ በጣም ፎከስ አድርገን ነው ስንሰራበት የነበረው ሁለት አስፔክት አለው ሂጅራ ጋር ስለ ዲጂታላይዜሽን ስናወራ አንዱ የማዘመኑ ሂደት ነገሮችን አገልግሎቶችን ቀልጣፋ የማድረጉ ሂደት ለከስተመሮቻችን ምቹ የማድረጉ ሂደት ይሄ ኮመን የዲጂታል ሚና ነው ሂጅራ ጋር ሲመጣ ግን ከዚህ የበለጠ ሌላ ሚና አለው ይሄንን የዲጂታላይዜሽን ሂደት ሐላል የማድረግ ሸሪዓ ኮምፕላያንት የማድረግ ማለት ነው ይሄንን ኃላፊነት በደንብ ነው ከጅምሩም በቃ ለዚህ ሸሪዓ ኮምፕላያንት ነው ስለዚህ ዲጂታል ባንኪንግ ሐላል የሚሆንበት ማዕቀፍ አለ ነው እንዴት ለምሳሌ ልበል የባንክ አገልግሎት ማዘመን ነው የመጀመሪያው ስቴፕ ብለናል ኮር ባንኪንግ ያለው አብዛኛው ኮንቬንሽናል ሲስተሙ ላይ ያለው የማኑዋል አሰራር ምንድነው ኢንተረስትን ቤዝ አድርጎ by any means በወለድ ትርፍ ማግኘት ነው አይደለ ሶ ሲስተሞች ሲቀረጹ አልጎሪዝሙ ዲዛይን ሲደረግ አርክቴክቸሩ ሲቀመጥ የሲስተሙ ለዛ ነው የሚሰራው ለተፈለገለት አላማ አይደለም የሚሰራው ስለዚህ ኢንተረስት ቤዝድ አርክቴክቸር ይዞ ነው ስለዚህ ኢንተረስት
انترستن تاسابي على درجة أقل جلوت ما زجاجت مالتنا. وجز حلال. حلال مالتنا. ببزو ملكنا إيه ببزو ملكو مالتنا مالت إند تو إند. Not only براس ونتم بتشام سايحون الصورة سو ترانزاكت ميادر جو ليلا يوم إندجا كزي جاب تشيت سسرة كحلال جاب تشيت سسرة ما درجن يتأييك على مالتنا. لمثالي عنده ديجيتاليزيشن هون يبلغ تلك أستواس ويادة رقية متاو بفاينانسينج وهم دمو كريديت فاسيليتيشن متلون شريعة كومبليانتي هونو لاي ستمتا كريديت أتلو فاينانسينج اوكي سلزي زي النزين يفاينانسينج سراوش سيسارا سيستمو شريعة كومبليانت نووي ميلو مرقاقة اللبسو لك قدم ندالكو خلا مثالي لاند لفاينانشال تقوام سوفتويرو ندين دي تابلو سرتيفاي يدرقال بي إيكوالي كشريعة كومبليانس هانس عرم سرتيفاي مدرقال لبت مال لذي نو عون هجرا بانك من التقنبت ايمال كور بانكينج سيستم نلال ايمال كور بانكينج سيستم إيفري يير سرتيفاي يدرقال زي حالال ستاندارد ما تابت عالبت إيفري يير عدادس بروداكتو تشالو አዳዲስ ኢንሃንስመንቶች አሉ እነዛን አኮሞዴት ማድረግ አለበት ስለዚህ ያ ለዛ መቀረጽ አለ ሁሉም ሚጅራ ባንክ ላይ ምን ሰራቸው ነገሮች ይሄንን ሸሪዓ ኮምፕላያንስን የመጀመሪያ ቀዳሚ ስራቸው አድርገው ነው ሶ ሲስተሙን አርክቴክቸሩን ዲፋይን ስናደርገው ኤቭሪቲንግ ስናስብ ያንን ታሳቢ አድርገን ነው በጣም ደስ ይላል በጣም ደስ ይላል ካገልግሎቶች ውስጥ ያው ቀድም እንዳነሳ ነው ዲጂታል ባንኪንግ ATM بلنال البوست ماشين بلنال موبايل بانكينج بلنال ليلوچم ينسالونا هجرا يتنياو درجه لا يدرسوال بنزي اكل هجرا بنك اهون لاي ايتوبيا وسط يتنيوچم بانكوچ ميساطوتن ديجيتال اغلغلو بيساطيكاي سو اندالكو نو كور بانكينجاچن يونيكلي شريعه كومبليانت يونا كلونم يا اسلاميك بروداكتوچ مستات ميچل نو የኢስላሚክ ኢንቨስትመንት ፕሮዳክቶች ብዙ ናቸው የኛ ሲስተም ኢቭን አሁን ላይ እዚህ ሀገር ላይ የማይሰለ ለምሳሌ ሱኩክ ወሰድ ቦንድ ለምሳሌ ቦንድ ግዢ የቦንድ ግዢ ሌላ የሐላል አስፔክት አለ ስለዚህ ሱን ማኔጅ ኢቭን አንዳንዶቹ ሲስተሙ አለው ካፓቢሊቲ ግን ፕራክቲካሊ ያለ ለምሳሌ ንበል ኤቲኤም ጋር ብትመጣ ATM ጋር የኛ ሲስተም ከ43 አይነት ኦፕሬሽኖች በላይ ይሰራል ከ43 ኦፕሬሽን በላይ ፕራክቲካሊ ግን እዚህኛ ሀገር ላይ ባለው ሞር ከአሁን ፔመንቱን አግሪጌት እናደርገው ከኢትስዊች ጋር ነው ከ3 ከ4 አይበልጥ ዩ ኖ ኦል ዳት ኬፒቢሊቲ በጣም የሚገርም ነው ከ40 በላይ እየተጠቀምን አይደለም ማለት ነው አይደለም ሌሎችም ጋር እንደዚህ ነው ማለት ለምሳሌ ትልልቅ የምትላቸው ሞጁሎች ወደ 16 ሞጁሎች አሉት አይማል ከዚህ ውስጥ አሁን እየተጠቀምን ያለ ነው ኦልሞስት ሌዛን ሃፉን ነው ግን እንደ ኢምፕሊሜንቴሽን ኢምፕሊመንት አርገናልና ይሄ አንድ ትልቅ እንት ነው ሌሎቹ አሁን ፖሳ አለን ኤቲኤም አለን ኢንተርኔት ባንኪንግ ሞባይል ባንኪንግ እና ይሄ ዩኤስኤስዲ በቻናሎቹን ሁሉንም ወጥ አርገን አንድ ፕላትፎርም ነው ያለን አንድ ይሄ አት ሴም ታይም ለኮርፖሬት እና ለሪቴይል የምትለው አለ ለኮርፖሬት ካስተመሮች ማለት ትልቅ ተቋማት በልክ እንትናቸው በቀላሉ ትራንስፈር ማድረግ የሚችሉበት ትራንዛክሽናቸውን የሚያዩበት የሁሉ ሲስተሞች አሉ በጣም ደስ ይላል በጣም ደስ ይላል ምናልባት እንግዲህ ዛሬ የሚተገናኘነው አንዱ ኦምኒ ፕላስ አፕዴትድ ቨርዥን አለው የተሻለ አገልግሎት መስጠት የሚያስችል ሰርቪስ ነውና እሱንም በደንብ ተግባራዊ በሆነ መልኩ መመልከት አለብን አይ ቲንክ እንግዲህ ደም ሐሰን ያሳየናል እንዴት ነው ኦምኒ ፕላስ እንዴት ወር እንዴት ፐርፎርም ያደርጋል ምንድነው የምናደርገው እዛ ውስጥ የምናገኛቸው የሚለውን ከወንድም ሐሰን ጋር ቆይታ እናደርጋለን ሶ እሱን እንመልከት አይደል እሺ كبراتنا كبران تمر كاشاتين انجدي اهون يمن ملكتو اومني بلس هجرا بانك ياقربو يا انترنت بانكينج اغلغلوت ماستقم يا لدنبنيوچو ياقربو يالو اومني بلس من يمسلال يميلون انجدي كراسو اندبت اشي هجرا بانك ياقربو اومني بلس بتام قلال فطان مچو مهونون براكتيكال اندنا يونو يمنفلكو ايهي ابلكيشن يتقرصو لاندرويدم ተጠቃሚዎች እንዲሁም የiOS iPhone ተጠቃሚዎችም ነው ስለዚህ ማንንም ሰው
ለምሳሌ አሁን ያስኩት አንድሮይድ ነው ስለዚህ ፕሌይ ስቶር ላይ እንደዚህ ገብቼ እዚህ ጋር ገብቼ ሂጅራ ኦምኒ ብዬ በጽፍ አውቶማቲካሊ ይመጣልኛል ማለት ነው ስለዚህ ኦሬዲ ኢንስቶል ስላደረኩ ነው እንጂ ኢንስቶል ማድረግ ይችላልው በጣም ፈጣን ነው 3.1 ሜጋባይት ሳይዝ ነው ያለው በጣም በቀላሉ ኢንስቶል ማድረግ ይቻላል ኢንስቶል ካደረግን በኋላ አውቶማቲካሊ መጠቀም መጀመር ነው ስለዚህ ለዚህ እዚህ ጋር እንደምታዩት ሂጅራ ኦምኒ ፕላስ የሚለውን እነካለው ስለዚህ ያው ቋንቋ አለ በተለያየ ቋንቋዎች ስለሚሰራ እንደምታዩት ወደ 6 ቋንቋዎች አሉ እንግሊዘኛ አማርኛ አፋን ኦሮሞ ትግርኛ ሶማሊኛና እንዲሁም የአፋርኛ ቋንቋዎች አሉ በፈለኩት ቋንቋ መጠቀም ይችላልው ቋንቋ ሊገድበኝ አይገባም ከዛ ቀጥሎ የሚጠይቀኝ መጀመሪያ እንግዲህ ሬጂስተር ያላደረግን ከሆነ ሬጂስተር እንድናደርግ ይጠይቀናል ሬጂስተር ስናደርግ አውቶማቲካሊ የዋን ታይም ፓስወርድ ይልክልናል በሱ አክቲቬሽን ኪ ከዩኤስኤስዲ ገብተን መውሰድ እንችላለን የሂጅራ ዩኤስኤስዲ በኋላ ላይ እናያለን 827 እዛ ጋር ገብተን አክቲቬሽን ኪያችንን አግኝተን በቀላሉ ፒን ይልክልናል ማለት ነው ዋን ታይም ፓስወርድ በሱ መግባት እንችላለን እኔ ኦሬዲ ኢንስቶል ስላደረኩ ነው ማለት ነው ስለዚህ አሁን እንዴት ምን ይመስላል የሚለው አው እዚህ ጋር ያው ፓስወርድን አስገባለሁ ፓስወርድን ካስገባሁኝ በኋላ በቀጥታ ወደ ላንዲንግ ፔጁ ነው የሚወስደኝ ማለት ነው ያን አፕዴትድ ቨርዥኑ ነው አይደል አይ አፕዴትድ ቨርዥኑ ነው ስለዚህ ስልካችሁ ላይ ኦምኒ ፕላስ የምትጠቀሙ ደንበኞች ምናልባት ይሄን ምስል ማታዩ ከሆነ አፕዴት ማድረግ አለባችሁ ምንድነው ፕሌይ ስቶር ላይ ወይም አፕ ስቶር ላይ ገብታችሁ የሂጅራ ባንክ የኦምኒ ፕላስ መጠቀሚያውን አፕዴት ስታደርጉት ምስሉ እንደዚህ ይመጣላችኋል ማለት ነው እዚህ ጋር እንደምታዩት አሁን ምሽት ሰዓት ነው ስለዚህ ጉድ ኢቭኒንግ ልኛል ያው ሰዓቱን ጠብቆ ሰላምታ ያቀርባል ሳልቴሽን ያቀርባል ሰላምታ ያቀርባል ማለት ነው ስለዚህ ያው እዚህ ጋር እንግዲህ basically የዩዘር ማኔጅመንት ሜኑ ኦቨርኦል አለ ስለኛ ስለ ሂጅራ ባንክ እዚህ ጋር ማግኘት ይችላሉ ቋንቋ መቀየር ከፈለጉ ቋንቋ መቀየር ይችላሉ ፒን መቀየር ይችላሉ በተለይ አሁን በዚህኛው ቨርዥን ደግሞ በደንብ ጨመር ነው አሁን ኮንታክት አስ የሚለውን ብንነካ ቀጥታ ወደ ኮል ሴንተራችን ሂጅራ ባንክ ኮል ሴንተር 9381 መደወል ይችላል ቀጥታ ያስደውለናል ማለት ነው ሌላኛው ከዚህ ውስጥ ምናገኘው ያው ሳይን አውት ያደርጋል ባይዘይም ከተንቀቀን እንትን ለማለት ነው ከሴኩሪቲ አንጻር ያለነው ነገር የበለጠ ሴኩር ከማድረግ አኳያ ነው ሌላ እዚህ ጋር በጣም ኢምፖርታንት ፖይንት እንደምታዩት ሼር ማድረግ ይችላል ይሄንን የግድ አሁን አፕ ስቶር ላይ ወይ ፕሌይ ስቶር ላይ መግባት whatever በሆነ ምክንያት እንኳን ሰው ባይችል እኔ ለጓደኛዬ ቀጥታ ሼር ላደርግለት እችላለሁ ማለት ነው እንዲጠቀመው አዎ ሌላኛው ሄልፕ ዲስክ ብለን አሁን ማንንም በዚህ ደረጃ ማንንም የሌለው እዚህ የጨመርንበት ሄልፕ ዲስክ የሚለው ነው ይሄ ቦት ነው አክቹአሊ ቀጥታ ከዚህ ከአፑ ጋር የተያዘ ቦት ነው ለምሳሌ how can I help you ምልርዳው ይላል አዎ ለምሳሌ ስለ ትራንስፈር ከሆነ ወይም እዚህ ጋር የተያዘ ነገር ብጠይቀው ቦቱ አውቶማቲካሊ የሚመልስልኝ ነገር አለ አውቶማቲካሊ ማለት ስለዚህ ማኒ ትራንስፈር ማለት እንዲህ ነው የሚለውና እዚህ አገልግሎት ላይ የምፈልገው ነገር ትራሽ ደሞ ጥያቄው ተመልሷል ወይ ይላል ጥያቄው ተመልሷል የሚል ነገርም ያመጣል ማለት ነውና በዚህ መልኩ ያስተናግደናል ተርም እና ኮንዲሽኖቹ ቤዚካሊ ከዚህም ሎግ አውት ማድረግ እንችላለን ሌላው ኢምፖርታንቱ ነገር ያው እዚህ ጋር አሁን እንግዲህ ለምሳሌ በዚህ አጋጣሚ ነው ያስኩት አንድ አካውንት ስለሆነ ነው እንጂ ማልቲፕል አካውንት ማኔጅ ያረጋል 10 ይሁን 5ም 3ም አካውንት ካለኝ ሲምፕሊ ስላይድ ያደረኩት ነው እዚሁ ባላንሴ ማየት ይችላል ማለት ነው ያው ይሄ እንግዲህ ባላንስን ሰው በቀላሉ እንዳያይብኝ መደበቅ ይችላል ወይም ማሳየት ይችላል ማለት ነውና ደሞመንት ይሄን ሳደርግ አፕዴትድ የሆነ ነው እንግዲህ እዚህ ጋር የምታዩት ብር አለ ስለዚህ ይሄንን መደበቅ ወይም ማየት ይችላል
ያደረኳቸው ትራንዛክሽኖች በዚች አካውንት ፓርቲኩላርሊ በዚች አካውንት ያለችውን ሚኒ ስቴትመንት የሚለውን ስነካ ዴቢቶችን ክሬዲቶችን በደንብ ያሳየኛል። ለምሳሌ ይሄ አሁን ክሬዲትድ ሆኗል እዚህ አካውንት ላይ መቼ ነው ምንድነው የሚለውን ነገር ማየት ከፈለኩ ሲምፕሊ እሱም ብነካው ትራንዛክሽን ዲቴይሉን ያሳያል። ለምሳሌ አካውንት ቱ አካውንት ትራንስፈር from Hassan Muhammad Ali እኔ ወደዚህ አካውንት ትራንስፈር ያደረኩ ስለሆነ ትራንዛክሽን አይዲ አለው አማውንት ዲቴይሉን በቀላሉ እያንዳንዱን ትራንዛክሽኖች ማየት ይችላል። ለምሳሌ ይሄ 400 ብር ዴቢትድ ሆኗል ለምን ነበር ያደረኩት ካል ካሽ ዊዝድሮዋል ኦን አስ ነው። ይሄ ማለት ATM ላይ የተፈጸመ ትራንዛክሽን ነው ማለት ነው። ስለዚህ በዚህ መልኩ በደንብ ይዛል መረጃዎችን ሚኒ ስቴትመንቷል። ቅድም እንዳልኩት መልቲፕል አካውንቶች ሊኖሩም ይችላሉ። የሁሉንም አካውንቶችን ይሄ አሁን ያንዱን አካውንት ብቻ ነው የሁሉንም አካውንት ማየት ብፈልግ እዚህ ጋር ያለችዋን ብነካት ስለዚህ ሙሉ እዚህ ጋር ያለውን ነገርም ማየት ይችላል። በጣም ደስ ይላል። ሌላኛው እንግዲህ ትልቁ ነገር ያው ይሄ ማርኬት ስላይደር አለን ለራሳችን ለማርኬቲንግ የተለያየ ጊዜ የተለያየ ለደንበኞቻችን ለእጅራ ቤተሰብ ለህብረተሰቡ ማሳወቅ ስንፈልገውን እዚህ ጋር እናረጋው ነው። ዋና እዚህ ጋር ለምሳሌ ያሉት ኤኒ ትራንስፈር ነው። ገንዘብ አንዱ ትልቁ ነገር ከዚህ አካውንቴ ምንም ማንንም ሳልነካካ በቀላሉ ትራንስፈር ማድረግ ነው። ትራንስፈር ለማድረግ እነዚህ አማራጮች አሉ። ወደ ከሂጅራ አካውንት ወደ ሂጅራ አካውንት ከሆነ ትራንስፈር ቱ ሂጅራ ወይም ወደ ሌሎች ባንኮች ሊሆን ይችላል ወደ ቴሌብር ሊሆን ይችላል ወደ ሌሎች ማይክሮ ፋይናንሶች በየጊዜው እየጨመረ ይሄዳል። ኮመን የሆነ ነገር ነው። ግን ለምሳሌ ትራንስፈር ቱ አዘር ባንክ እኔ ወደ አዘር ባንክ ከሆነ እዚህ ጋር ስናይ ሁሉንም ባንኮች ያሉት ባንኮች ጋር ኢንተግሬትድ ነው። ስለዚህ ስሩ ኢት ስዊች ይሄ ስላለ የፈለግነው ላይ መርጠን አካውንቱን ጽፈን አማውንቱን ጽፈን ፔመንት ሪዝን ጽፈን በነገራችን ላይ ተጠቅም ያቃለው እና ወደ ሌላ ባንክ ትራንስፈር ማድረግ በጣም ፈጣን ነው። በጣም ፈጣን ነው። ስለዚህ በዛ መልኩ ማድረግ እንችላለን። ወደ ሂጅራም ተመሳሳይ ነው። ሂጅራ ጋር ሲሆን ባንክ አልመርጥም። ለምሳሌ አንድ ሪል ኤግዛምፕል እኔ የቤኔፊሻሪ አካውንት ይጠይቀኛል። ለዚህ ለምሳሌ አንድ አካውንት ልጻፍ ለምሳሌ ልበልና 50 ብር ትራንስፈር ላድርግ። ስለዚህ ይሄን አካውንት ያመጣል። ይሄ የማን ነው የሚለውን ነገር ያመጣልኛል። እነዚህ ነገሮች ከሞላው በኋላ ትራንስፈር ብለው ኮንፊርም አድርግልኛል። ስለዚህ ትራንዛክሽኑን ከመፈጸሜ በፊት እርግጠኛ መሆናል ወደዚህ አካውንት ነምበር ከዚህ አካውንት ነምበር ወደዚህ በዚህ ስም ይሄን ያህል የሚለውን ኮንፊርም ማረጋለብኝ ማለት ነው። ስለዚህ ኮንፊርም ካልኩት ትራንዛክሽኑን እንዲፈጽም ፈቅጄለታለሁኝ ማለት ነው። ስለዚህ እንደምታዩት ይሄ ሰክሰስ ነው። በጣም ኢምፖርታንት ፊቸሮች አሉት እዚህ። ይሄንን ሪሲት ነው አሁን ሌጋሊ የትም ቦታ አክሴፕት የሚደረግ ነው በሀገራችን ደረጃምና ለዛ ሪሲት እንዲሆነኝ ከፈለኩ ይሄንን አይ ካን ሴቭ ማድረግ ዳውንሎድ ማድረግ እችላለሁ ወይም በፈለኩት መልኩ አይ ካን ሼር ማለት ነው። ስለዚህ ይሄን ወደ ፈለኩት በፈለኩት ፕላትፎርም ሼር ማድረግ ይችላል። ሜሴጅ እየመጣልኝ ነው እንደምታዩት ይሄን ትራንዛክሽኑ ሰክሰስፉል መሆኑን እንደዚህ መቀነሱም ማለት ነውና ይሄ አለ። ሌሎችንም በዚህ በተመሳሳይ ነው። ለምሳሌ ቴሌብርም ከሆነ ይሄ ከዚህ አካውንት ወደ ሰልፍ ነው የሚቻለው። አሁን ላይ ይሄ ቁጥር የተመዘገበበት ወደዚህ ቁጥር ዋሌት አካውንት ነው አማውንቱን እንሰጣለው በተመሳሳይ ነው። ሶ ሲምፕል ነው። በዚህ መልኩ በቀላሉ ማሳለጥ እንችላለን የሚለው ነው። ሌሎቹ ለምሳሌ ይሄ ጋር ቤኔፊሻሪ አለ። አሁን ያደረኩትን ያንዳንዱን ትራንዛክሽኖች ሬጂስተር አድርጎ ይይዝልኛል ማለት ነው። ስለዚህ የመጨረሻው አሁን ያደረኩት ትራንዛክሽን ከዚህ በኋላ ወደዚህ ሰው መላክ ብፈልግ አካውንት መጻፍ ምናምን አያስፈልገኝም። ለዚህ ሲምፕሊ ቀጥታ እዚህ ጋር ባዘው ይመጣል። ሲምፕሊ አማውንት አስገብቼ መላክ ብቻ ነው ማለት ነው። ይሄን ያክል ሲምፕሊፋይድ ነው ማለት ነው። በጣም ደስ ይላል። ሌላኛው ያው ቶፕ አፕ ኤርታይም ቶፕ አፕ ከዚሁም መምላት እንችላለን። ፎር ዛት ማተር ሳፋሪኮም ጋር ጨርሰናል። እሱንም በቅርቡ እዚህ ጋር እናመጣዋለን ማለት ነው። እንደዚሁ መርቻንት ጋር
مكفل من شلبتهم على ما لتنونا هم فاسيليتي على لو لمرتانتهم لأجنتهم على لو ليلا بتأم إمPORTANT عندي هي بزوج زي يوصلنا نو جن بق بعديسو هوني جمرنا أزر ميلا زيكا ودي دم بنيو تشين هي حلالي هو أنا بتلاقي صدق أمي زيكا بتأم تلك في جرنا بتأم بق أتها من كومPLICATION ساينوراو صدق مستت من شلبتهم أمارات زيكا يزنال بزيكات أمي እንደዚህ የመልክ በጎ አድራጎት ስራ የሚሰሩ የቻሪቲ ኦርጋናይዜሽኖችም ወደኛ ጥያቄ ካቀረቡ እዚጋ መመዝገብ ይችላሉ። መመዝገብ ይችላሉ። ሲምፕሊ ፎርማል የሆነ ሌተር እንዲሰጡን ብቻ ነው መንፈልገው ማለት ነው። ስለዚህ እዚህ ኦርጋናይዜሽኖች ይኖራሉ፣ ዴቪት አካውንት ይኖራል፣ አማውንት አስቀምጠን ትራንስፈር ማድረግ ነው። ባሁኑ ኦልሞስት ወደ 6 የሚሆኑ ተቋማት ኦሬዲ አሉት ማለት ነው። ሌላኛው የቲኬት ስራ ማነሳሳት ነው። ቲኬት ስለዚህ አሁን የግድ በካሽ ብቻ አይደለም ሰደቃ ማለት ነው። ቲኬት ዩቲሊቲስ ላይ ብዙ እንጨምራለን። አሁን የኤርላይንስ ጋር ኦሬዲ ኢንተግሬትድ ነን። ስለዚህ ያየር ቲኬታችንን እዚህ ላይ መቁረጥ እንችላለን ማለት ነው። ኦንላይን እንገባለን። ኦንላይን ቲኬት የኤርላይንስ በሱ ጀነሬት አድርገን ፒኤንአር ኮዱን አምጥተን ከዚህኛው አካውንቴ ላይ ሲምፕሊ ፒኤንአር ኮዱን ብቻ አስገብቼ አማውንቱን ሪዝኑን ጽፌ መክፈል ነው ቲኬቴን እዚሁ መቁረጥ እችላለሁ ማለት ነውና ቱ ዚስ ኤክስቴንት በጣም ሲምፕል ነው። ኦምኒ ከዛው በራሱ ስካን አድርገን በቀጥታ መንከፍልበትም አለ ማለት ነውና እነዚህን ሁሉ ፊቸሮች አካቷል። ወደፊት ደግሞ ብዙ ነገሮች እየጨመርንበት በቀላሉ የሚሰራ ነገሮች ናቸው። ፍሌክሲብል ነው ለከስተመሩም ብቻም ሳይሆን ለኛም በጣም ቀላል በፈልግነው ጊዜ ይፈልግነው በቀላሉ አድም እናደርግበት። በጣም ደስ ይላል። እንግዲህ ምቾታችን ሳይጓደል ካለንበት ሆነን የሂጅራ ባንክን አገልግሎት እንጠቀም ዘንድ እንግዲህ እንደዚህ አድርጎ ተዘጋጅቷል። በጣም ደስ የሚል አገልግሎት ነው። ውይይታችንን እንቀጥል። እሺ مرحبا። ስለዚህ ኦምኒ ፕላስ ይሄን ይመስላል። እንዳያችሁት በጣም ቀላል ነው። በነገራችን ላይ በጣም ስሞል ሳይዝ ነው ያለው። አብዛኞቹን የሞባይል አፕሊኬሽኖች ብታዩ ከ15 ሜግ በላይ ናቸው። ኦምኒ ፕላስ ጋር ስትመጣ 3.1 ሜጋባይት ሳይዝ ያለው በቀላሉ መጠቀም የምንችለው ሆኖ ደግሞ ከሁሉም በላይ ነው። መልቲ ላንጉጅ በተለይ በ6 ቋንቋ ነው አሁን ያለው እንዳያችሁት። 6 ቋንቋዎች ከስተም ማንንም ሰው እንዲቸገር አንፈልግም። ቋንቋ ቤሪየር መሆን የለበትም ማለት አገልግሎት ለማግኘት በጣም ሲምፕል ነው። አሁን የጨማመርናቸው አዳዲስ ፊቸሮች ደግሞ ቻት ማድረግ ይችላል ራሱ ሰው ከሲስተሙ ጋር ቻት ቦት አለው። በተወሰነ መልኩ AI ኢኔብልድ ሆኖ ችግሮች ካሉ ኢሚዲየትሊ መፍታት የሚያስችሉ ፊቸሮች አሉት። በጣም አሪፍ ነው። እንግዲህ ይሄንን ደንበኞች እየተጠቀሙ ደግሞ አገልግሎቱን ይበልጥ እንደሚያድግም ከዚህ ጋር ተያይዞም እንደሚያሳድግም ተስፋ እናደርጋለን። ምናልባት የተጠቃሚ ሁኔታ ምን ይመስላል ያደገ ነው ወይ ለተቋሙ አሰራርስ በምን መልኩ የሚያግዝ ነው እንዲህ አይነት አገልግሎት ማቅረብ? አዎ ትልቅ እድገት አለ። አሁንም ዲጂታል ሶሉሽኖቻችን ላይ ከቀን ወደ ቀን እድገቶች አሉ። ኦፍ ኮርስ በዚህ ረገድ ብዙ መስራት አለበት። ሂጅራ ባንክ ፕሮሞት የማድረግ በደንብ የማስተዋወቅ ለከስተመሩ አዌርነሱን የመፍጠር አለና ከራሱ ከሂጅራ ባንክ እድገት ጋር አብሮ ነው ይሄም እየሄደ ያለውና ለውጦች አሉ። አሁን ላይ እንግዲህ ከ430,000 በላይ ደንበኞች አሉ። እነዚህ ሁሉ የዚህ ዲጂታል ተጠቃሚ እንዲሆኑ ነው አበክረን እየሰራን ያለ ነው። በጣም ደስ ይላል። ምናልባት ቻሌንጅ ምን ቻሌንጆች አጋጥሟቸዋል ይሄንን በመስራት ሂደት ውስጥ ይሄንን ተግባራዊ በማድረግ ሂደት ውስጥ? ቻሌንጆች በተለይ እንዳልኩት ነው አሁን ማህበረሰቡ ጋር ያለው ግንዛቤ ስጋት ይሄን ከተጠቀምኩ እንዲህ የሚሉት ስጋቶች ሊትሬሲ ሬቱ ኮመንሊ ሁሉም በሀገር ደረጃ ያለው እዚህም ጋር ራሱን ችሎ እንዳንድ ተግዳሮት ይሆናል ማለት ነው። አሉታዊ ሳቢዎች ያው ሁሉ ሁሉም ቻሌንጅ እንደሆነ ማለት ያ ነገር አለ። ከዛ የተለየ ምን ነው
ሰፊ ሌላ ችግር የለም። በጣም ጥሩ። ምናልባት እንግዲህ የመጨረሻችን እናድርገውና ዲጂታል ባንኪንግ አንዱ የዘመኑ መገለጫ ነው። ዲጂታል ኢትዮጵያን ደግሞ ኦን ማድረግ እንደ ሀገር ደግሞ እንቅስቃሴ የተሰራበት ነው። በተለይ ዲጂታላይዝ ማድረግ ሁሉንም ነገር ህይወትን ሊያቀል በሚችል መልኩ ማዘመን ላይ ሀገራችንም ትኩረት አድርጋ እየሰራች እንደሆነ በተለያየ ጊዜ የሚመጡ አገልግሎቶችን እያየን ነው እና ከዛ ጋር እንግዲህ ወደፊት ምን እንጠብቅ? ሂጅራ ባንክስ የት ድረስ ይጓዛል? እንደ ሀገርስ በዲጂታል ባንኪንግ በኩል ያለውን መዘመን ማህበረሰቡ እንዴት ሊቀበለው ይገባል ትላለህ? ትክክል ነው። ያው በሂደት ቤዚካሊ ካሽለስ ሶሳይቲ በተለይ ከባንኪንግ ሴክተሩ ጋር ስናይ ካሽለስ ሶሳይቲ ሩቅ አይደለም። አረ አሁንም ተፈጥሯል። አሁን ራሱን የሚፈትሽኝ ካሽ የለኝም። ያው ነው። ምክንያቱም ካሽ ለምንድን ነው የምትፈልገው? ነው ካሽ የምትፈልገው ወይ ልትገዛበት ነው ወይ የሆነ ክፍያ ልትከፍልበት ነው ዋቴቨር። እነዚህ ነገሮች በዲጂታል እስካሳለጥክ ድረስ አንተ ጋር ከወረቀቱ ጋር ምን እና ያ ሴናሪዮ ይመጣል። በተለይ አሁን የምንላቸው ፊንቴክ የምንላቸው ቀላል ሶሉሽኖች ሲመጡ ደግሞ ሁሉንም ነገር ኢንክሉዲንግ አሁን ለምሳሌ እንዳልኩት የፋይናንሲንግን በጣም ያቃልላል እና ብዙ ክሬዲት ይሄ አሁን ውስብስብ የሆነው የኮላተራል የምናምን የምትለውን ነገር የሚቀርፍ በጣም ቀላል የሆነ ሰዎች በቀላሉ ተበድረው የራሳቸውን ኢንተርፕረነርሺፕ የሚያሳድጉበት አለ። በተለይ ለማሱ ማለት ነው ታች ላለው ሎው ኢንካም ለምትለው ሶሳይቲ በደንብ መድረስ ይችላል፣ መፍትሄ መሆን ይችላል። እና በዛ ረገድ ሂጅራም ቅድም እንዳልኩ ነው በጣም ትልቅ ፎከሳችን ነው። ሂጅራ ባንክ ላይ በየቀኑ አዳዲስ ሳቢዎችን የዲጂታል ሳቢዎችን ይዘን እንመጣል። በቅርብ በጣም በጣም በቅርብ ሌላ አንድ አዲስ ፕሮዳክት ይዘን እንመጣለን። ሁሉንም ያማከለ የሚወደድ አጌን አሁንም ሀላል የሆነ ማለት ነው። እዚህ ላይ በጣም አበክረን እዚህ ጋር በጣም በሰፊው ሰርተንበታል። ሁሉንም ነገር ጨርሰናል። እንግዲህ ከእናንተ ጋር ሆነን ሞቅ አድርገን ሽርጉድ ብለን በደንብ እናስተዋውቀው ይኖራል። ይሄ ግን አይቆምም፣ በዚህ አይቆምም እና በየጊዜው አድቫንስ እያደረግን የምንሄድበት ነው። በነገራችን ላይ የኮምፒቲሽን ሜዳው በዚህ ረገድ እኩል ነን። ምክንያቱም እዛ ከሁለት ዓመት ስድስት ወር ነው አሁን ሂጅራ የሆነው በእድሜ ኦፕሬሽን ከጀመረ። ግን በዚህ ረገድ ከየትኛውም ጋር እኩል ነው እና የበለጠ እድሉም አለን። እሱን እድል አጉልተን እንጠቀምበታለን ኢንሻላህ። በጣም ደስ ይላል። ክቡራትና ክቡራን ተመልካቾቻችን፣ ያው የሂጅራ በተለይ ደግሞ በዲጂታል ባንኪንግ አገልግሎት በኩል እየሰራቸው ያሉ ስራዎችን ተመልክተናል። ኦምኒ ፕላስን እንዳያችሁት በጣም ቀላልና ለአጠቃቀም ምቹ መሆኑን አይታችኋል። ስለዚህ ሁላችንም ዲጂታል ባንኪንግን በመቀላቀል በተለይ ደግሞ ሂጅራ ባንክ ቅርንጫፎች ድረስ በመሄድ አፑን መጫን ባሉበትም መጫን ይችላሉ፣ አይደል? ፕሌይ ስቶር ላይ ማውረድ ይችላሉ። ስለዚህ መጠቀም እንችላለን። ሬጅስተር አድርገን በዘመን አገልግሎት ውስጥ አገልግሎቶቹን የምንፈልጋቸውን ገንዘብ ማስተላለፍም መቀበልም ክፍያ መፈጸምም ሊሆን ይችላል። እንግዲህ አገልግሎቱን መጠቀም እንደምንችል አይተናል። ከዚህ ባለፈ ደግሞ ዲጂታል ባንኪንግ የሚያሟላቸውን ኮር ባንኪንግን ጨምሮ ኤቲኤም፣ ፖስ፣ ሁሉንም አገልግሎቶች ሂጅራ ባንክ እያቀረበ ይገኛል። ከዚህም በላይ ደግሞ በመስራት ላይ ይገኛል። በቅርቡ ሰርፕራይዝ አለን ጠብቁን ተብሏል። እሱንም እንጠብቃለን። እንግዲህ አጠቃላይ ዲጂታል ባንክ ምንነቱን፣ ዓለም አቀፍ ተጨባጩን፣ ሀገር አቀፍ ተጨባጩን፣ እድገቱን ምን ማለት ነው የሚለውን ጨምሮ ሀሳቡን አግኝተናል። ከዚህ በኋላ የሚቀረው መጠቀም ነው ብዬ አስባለሁ። ክቡራትና ክቡራን ተመልካቾቻችን፣ በሂጅራ ባንክ ዋና መስሪያ ቤት ያደረግነው ቆይታ ይህንን ይመስል ነበረ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ሽክረን ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት ሂጅራ ቢዝነስ መሰናዷችንን ነው። እንግዲህ እስካሁን ስትከታተሉ የቆያችኋቸው ሀሳቦችና መረጃዎች የተለያየ እውቀት እንደሰጧችሁ ተስፋ እናደርጋለን። ሳምንት በተለየ መሰናዶ የምንጠብቃችሁ ይሆናል። ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር ይህን ፕሮግራም በየሳምንቱ ወደ እናንተ ሲያደርስ እንግዲህ ትልቅ ኩራት ይሰማዋል። በነገራችን ላይ ሂጅራ ባንክ አሁንም አክሲዮኖችን በመሸጥ ላይ ይገኛል። ከ15,000 ብር ጀምሮ እንግዲህ አክሲዮኖችን በመግዛት የባንኩ ባለቤት እንዲሆኑ የነገ አሻራውን እንዲያሳርፉ ጥሪ እያደረገ ይገኛል። በሁሉም ቅርንጫፎቹ አክሲዮኖቹን ትገዙ ዘንድ እንግዲህ ለማስታወስ እንወዳለን። ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በቀጣይ ፕሮግራሞቻችን እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።